ይህ የምታዩት ዘስዌረር ጉስታቭ ወይም ታላቁ ጉስታቭ የሚባለው መድፍ ነው። በጣም ትልቅና ኃያልም ነበር። ክብደቱ 1350 ቶን የነበረ ሲሆን 7 ቶን የሚመዝን ሼል ወይም ጥይት እስከ 30 ማይል ያስወነጭፋል። ይህ 800 ሚሜ ጭራቅ መድፍ የተገነባው በ1930ዎቹ መጨረሻ አካባቢ በናዚ ጀርመኒ ሲሆን ዲዛይን የተደረገበት ዋነኛ ምክንያት ደግሞ የፈረንሳይ ጦር የሚገነቡትን ማጂኖት የተባለ በኮንክሪት የተገነባ ምሽግ ለመደርመስ ነበር። የተገነባው በጀርመን መሳሪያ በማምረት መሪ በነበረው ክሩፕ ኤጂ ድርጅት ሲሆን የተሰየመውም በድርጅቱ ዋና ስራ አስኪያጅ በጉስታቭ ክሩፕ ነው። የከባዱ ጉስታቭ ርዝመት 47.2 ሜትር፣ አፈሙዙ ደግሞ 32 ሜትር ሲሆን ለማንቀሳቀስ 1000 ሰራተኞች የባቡር ሐዲድ መዘርጋት አለባቸው። ለመገጣጠም ደግሞ 250 ሰራተኞች ሲያስፈልጉት ተገጣጥሞ ለማለቅ 3 ቀን ይፈጃል። የዚህ ግዙፍ መድፍ ግንባታ ላይ የናዚ መሪ የነበረው አሳፋሪው አዶልፍ ሂትለር አሻራ የነበረበት ሲሆን ወደ ክሩፕ የመሳሪያ ማምረቻ ድርጅት በአካል በመሄድ ከንድፈ ሐሳቡ ጀምሮ እስከ መጠናቀቁ ሂደቱን ይከታተል ነበር። ሆኖም ግን ናዚ ጀርመኖች ፈረንሳይን ያጠቁት በቤልጂየም አልፎ ስለነበር በፈረንሳይ ላይ ብዙ ጥቅም ላይ አልዋለም። በሚገርም ሁኔታ የተገነባው የፈረንሳይ ምሽግም ብዙ ጉዳት አልደረሰበትም። ባልተናነሰ ሁኔታ በተገነቡት በሶቪየት ህብረት ምሽጎች ላይ ግን በጣም ከባድ ውድመት አድርሷል። እናም እንደ ኢሮፒያን አቆጣጠር በ1942 ሰኔ ላይ በምስራቅ ሴባስቶፖል ነበር ለመጀመሪያ ጊዜ ጥቅም ላይ የዋለው። በናዚ ጀርመን ከፍተኛ የሆነ የአየርና የምድር የቦምብ ድብደባ ቢያስተናግዱም ሶቪየቶች በጠንካራና ጥልቀት ባለው ምሽጋቸው ወሳኝ የሆነውና በወደብ አካባቢ የሚገኘውን ሴባስቶፖልን አሳልፈው ለጠላት አልሰጡም። ስለዚህም ሂትለርና የናዚ ጀርመን ከፍተኛ ባለስልጣኖች ጦርነቱን ያሸንፍልናል ብለው ተስፋ የጣሉበት ታላቁን መድፍ ጉስታቭን ነበር። መሳሪያውን ወደ ቦታው ክሬሚያ ለመውሰድ 1.5 ኪሎ ሜትር ርዝመት ያለው ባለ 25 ፉርጎ ባቡር ላይ ተበታትኖ መጫን ነበረበት። ይህን ትልቅ መድፍ ለማጓጓዝና ለመገጣጠም 3800 ሰራተኞች ያስፈልጉት ሲሆን ቦታ ላይ ደርሶና ተገጣጥሞ በማለቅ ሲወነጨፍ ምን ያህል አሰቃቂና አውዳሚ መሆኑ ናዚዎችን ሳይቀር አስደንግጧል። ቦታው ላይ እንደደረሰ በአጭር 4 ሳምንታት ውስጥ ተገጣጥሞ በማለቅ በሰኔ 5 ቀን 1942 በተተኮሰው 7 ቶን የሚመዝን ጥይት ብቻ 100 ሜትር መሬት ውስጥ ዘልቆ በመግባት የሶቪየት የነበረውን የመሳሪያና የጥይት ማከማቻ ምሽግ እንዳልነበር አደረገው። ጉስታቭ ከመጣ በሐምሌ ወር መጨረሻ አካባቢ የመድፉን ጉልበት መቋቋም ባለመቻላቸው የሶቪየት ሰራዊት እጅ ከመስጠት ውጭ አማራጭ አልነበራቸውም። የሴባስቶፖል ከተማም መናገር በማያስችል ሁኔታ በመፈራረስ ድምጥማጡ ጠፋ። ምንም እንኳን የጉስታቭ ኃያልነት ጥያቄ ውስጥ የሚገባ ባይሆንም ከቦታ ቦታ ማጓጓዙ በጣም አስቸጋሪ በመሆኑ በጦርነቱ ላይ ብዙ ጥቅም ላይ አልዋለም። ከጥቂት ወራት በኋላ የሶቪየት ህብረት ጦር እያጠቃ በመጠጋቱ በጠላት እጅ እንዳይወድቅ በማለት የናዚ አመራሮች እንዲበታተን ትዕዛዝ በመስጠት ድራሹ እንዳይገኝ አድርገው አውድመውታል።